እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን የምታዩትን ቆንጆ የዶሮ ዳቦ የተቀቀለ ስጋ ክትፎ ወይም ትኩል የሚባለውን ቆንጆ የጉልባን አቀቃቀል ይዤ መጥቻለሁኝ። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ የደወሉን ምልክት ተጫኑ። አሁን ወደ ቪዲዮ እሺ አሁን የተቀቀለ ክትፎ የቅቅል ክትፎ ምንለውን ትኩል የሚባለውን ማለት ነው ለመስራት ስጋ እዚህ አዘጋጅቻለሁ። እንደዚህ ቆረጥ ቆረጥ አርጊያችኋለሁ ሰዓታችሁን ለመቆጠብ። ኮረሪማ አለኝ፣ ሚጥሚጣ አለኝ፣ ጨው አለኝ፣ ቅቤ አለኝ። እዚህ ጋር ጣባ አዘጋጅቻለሁ። እዚህ ጋር መጥበሻ፣ እዚህ ጋር ደግሞ እንደምታዩት ውሃ አለኝ። እሺ አሁን እንደዚህ ካበሰልኩት አጠፋለሁ። እሺ እንደምታዩት ስጋውን ክትፍ አድርጌ ጨርሻለሁ። እዚህ ጋር የነበረን የቀቀልንበት መረቅ አለ። በሱ መልሼ እቀቅለዋለሁ ማለት ነው ውሃው ምጥጥ እስከሚያደርግ። ለምን ቅድም እንዲከተፍልኝና ትንሽ እንዲያው እንዲበስል ነው እንጂ በጣም ስል አላረኩትም ነበር። ለምን መልሼ በዚህ በመረቁ እስኪመጥ ድረስ መቀቀል ስለምፈልግ ማለት ነው። እንደምታዩት እዚህ ጋር ቀንሼዋለሁኝ። የሚያንሰው ከመሰለኝ በኋላ እንደዚህ እየጨመርኩኝ እንዳይበዛ ብዬ ነው ምጥጥ እንዲያደርግ ፈልጋለሁ። ምናልባት ደግሞ ከበዛብን በጣም ሙትት ብሎ ከበሰለ ደስ አይልም። ለጥርሳችን ላይ ያዝ ሲያደርግ ነው ደስ የሚለውና የሚያንስ ከሆነ ከዚች ላይ ጨምራለሁ። ትንሽ ናት የቀረችው። በቂው ከሆነ ደግሞ በዚሁ እያየሁኝ ብስል አደርገዋለሁ ማለት ነው። አሁን እንቀቅለዋለን እንደዚህ። ያው በራሱ መረቅ እንደዚህ ቅቅል አደረኩት ማለት ነው። አሁን በጣም ትንሽ ነው ያለው እንደምታዩት በጣም ትንሽ ነው ያለው። የሳቴ ግለቱ ራሱ ይበቃል። ሚጥሚጣው ራሱ ጨው ስላለው እንደዚህ እሳቱን አጥፍቻለሁ። ኮረሪማ በደንብ ጨምርበታለሁ። ከፈለጋችሁ ከዚህ በላይም ደቀቅ ማድረግ ትችላላችሁ። እኔ ጥርስ ላይ ያዝ ሲያደርግ እንደዚህ በደንብ ያዝ ሲያደርግ ደስ ይለኛል ማለት ነው። እንደ ፍላጎታችን ያው በቤታችን የምንሰራውን ነገር። ከዛ ሚጥሚጣ ቆንጆ ሚጥሚጣ ከሆነ ደግሞ የበለጠ ቆንጆ ያደርግልናል። እዚህ ጋር የቀለጠ ቅቤ ያለኝ ከዛ ደግሞ ያዩት እንደዚህ መረቅ ያለው በእንጀራ ነው የምንበላው እኛ። ቆጮ አላዘጋጀንም። ሚጥሚጣ በደንብ ብታረጉበት ይጣፍጣችኋል። እኔ ያው ለልጆችም አሁን ራሱ ብዙ ነው ያረኩት። ሽታው
ሽታው ደስ ይላል ቆንጆ ነው አያቃጥል ስለዚህ እቺን ይጨምራታል ያጣፍጥልኛል በጣም ጨምርባታል እንደዚህ አድርጌ ጨምራለሁ ማለት ነው ጣባዬ ላይ እሺ አሁን የዶሮ ዳቦ ለመስራት የምጠቀመውን አሳያችኋለሁ እዚህ ጋር እንቁላል እየቀቀልኩ ነው ለምን ያው አዲስ ዶሮ አይደለም የሰራሁት ከዚህ በፊት ዶሮ ስሰራ ሳልከልስ በፊት ከመከለሱ በፊት የቀነስኩት አለኝ አሁን አስተካከልኩት ማለት ነው በጣም ወፍራም ነው ማድረግ የፈለኩት የተከለሰ ቀጭን ስንበላው የነበረ ከሆነ ዳቦውን እንዳያረጥብብኝ ማለት ነው ለዚህኛው ወፈር ያለ መሆን አለበት እዚህ ጋር 114 ኩባያ የሚሆን ነጭ ዱቄት አለኝ በጣም ነጩን የተጠቀምኩት ለምን በርበሬው ሲገባ በጣም ቆንጆ ይሆናል ከለሩም ደስ ይላል ማለት ነው እዚህ ጋር ቅመም ድንብላል ጥቁር ቅመም ጨው አስቀምጫለሁ እዚህ ጋር ደግሞ የአበሻ እርሾ የእንጀራ እርሾችንን አቅርሬው ይሄ ቀሮ የሚያድረው አለ አይደል እሱን እንትን ብየው ትንሽ ናት ያተርሾዋ ታች ናት ይሄኛውን ፍሪጅ ውስጥ የነበረ ስለሆነ በጣም ቀዝቃዛ እንዳይሆን ሙቅ ውሃ አድርጌበት ነው ላው ላይ እዚህ ዘይት አለኝ እዚህ ጋር የፈረንጅ እርሾ አለኝ እዚህ ጋር ስኳር አለኝ እዚህ ጋር ወተት አለኝ እዚህ ጋር ማቦካበት ዕቃ አለ ዱቄት ትንሽ ተለቅ ያለ ስለሆነ ውሃ ካስፈልገኝ እዚህ ጋር አለኝ እዚህ ጋር ደግሞ ኮባ አለኝ ማለት ነው ላለው አክቲቬት አደርጋለሁኝ አንድ ከግማሽ የሾርባ ማንኪያ 1.5 ስለሆነች አንድ ከግማሽ የሾርባ ማንኪያ እርሾ አድርጌ ለብ ያለው ወተት አለኝ ያው የተነፋ ቢሆን ጥሩ ነው አየር ይገባዋል እና ዳቦአችን ፍርፍር ያለ ይሆንልናል ማለት ነው እሺ አሁን ማውካት ጀምራለሁ ማለት ነው እዚህ ጋር ሹይ እንደምታዩት እንደመነሳት ይያለ ነው ብዙ ባልጠብቀውም እንደሚሰራ አውቄያለሁ ማለት ነው እዚህ ጋር ቅመሞችን ጨምራለሁ ዛሹን ጨምራለሁ ከስሬ ቅመም ዳቦ ወርሻለኝ አይደለ እሱን ጨምራለሁ በቃ ይሄ ነው እኔ ዳቦን የሚያጣፍጠው በቤታችን ከጋገርን አይቀር የዳቦ የእንጀራ እርሾ መጨመር በጣም ቆንጆ ነው እሱ ነው ዲፎ ዳቦ የሚያረጋው ለዚህ አርጌ ዘይት አለኝ እዚህ ጋር ዘይቴን ጨምራለሁ አሁን አጠገብ የሚያስፈልገኝ ውሃ ብቻ ነው ማለት ነው በጣምም ድርቅ ሳይል ላላ አርጌ አቦካለሁ እንደዚህ አርጌ ቃጫና አርጌ ደግሞ እንገናኛለን ሲነሳ ማለት ነው እሺ እንደዚህ ሆኖ በደንብ ተነስቷል 3 ሰዓት ያህል ይሆነዋል 3 ሰዓት ያህል ይሆነዋል የሚበቃውን ያህል ነው በደንብ ነው የተነሳው እንደምታዩት እሺ እዚህ ጋር ዶሮውን አዘጋጅቻለሁ እንደምታዩት እንቁላል አለው ወፍራም ነው ስለዚህ ሲበላ እንዳያስቸግር ያው ለልጆች ቅድሚያ መቼም ስለምንሰጥ እሺ አሁን ደግሞ ኮባ እንደዚህ ጽድት አርጌ ድስቱ ላይ አርጌያለሁኝ የምጠቀመው ድስት ላይ አርጌያለሁ ግማሹን ሊት ገምተን ግማሹ እንዲለጠጥልኝ ነው በደንብ እጄን ስለሚይዘኝ ላላ ያለ ሊጥ ስለሆነ ያቦካሁት እንደዚህ ወጋ አረጋዋለሁ ለምን
ሶሱን ለማስገባት እንዲመቸኝ ከዛ ያው እንደዚህ እንጨምራለን አልፎ አልፎ ስጋውን መቆራረጡ እኔ ልጆቼ ሲበሉም እንዲመቻቸው ብዬ ነው እስከ አጥንቱም ማድረግ ይቻላል ግን ደግሞ ለልጅ ብቻ ሳይሆን ለትልልቅም ሰው ቢሆን እንትን ስናረጋው ዝም ብለን ቁጭ ስናረጋው ሙሉ ዶሮ ላናረግ እንችላለን አይደለ የድል ጉዳይ ይሆናል የሆነ ሰው ይደርሰዋል በኋላ የሆነ ሰው አይደርሰውም በዛ ከሚሆንብን ቆረጥ አድርገን እንደዚህ ብናረጋው ሁሉም ይሆናል ዶሮ ዳቦ እስኪ ኢትዮጵያ በባህላችን እቤታችን እንብላ ብለን ብዙ ጊዜ አንሰራም እና ለምን ጉዳይ ነው ሲጋገር ያያችሁት እስኪ ንገሩኝ እኔ ያየሁት ሙሽራ ተድራ ስትሄድ የሞሰብ ወርቅ ይዛ ስትሄድ በዛ የዶሮ ዳቦ ተደርጎ የሚኬልበት ቦታ አለ እስኪ እናንተ ደግሞ ንገሩኝ የምታውቁትን እንዳይበዛ ወጡ ተጠነቀቃለሁኝ ቢያንስ እንቁላሎቹን በዛ ላርጋቸው ብዬ ነው እና ስጋውን ያው የዶሮ ሽታ እና ከለሩ ያምራል እንጂ ግዴታ ሁሉንም አዳርሶ መኖር ላይኖርበት ይችላል እና አሁን ከዚህ በኋላ ራሱ እንዲነሳ አደርገዋለሁ ማለት ነው ኮባይን ለመጨመር ታጥቤ ልምጣ አንድ ሰዓት አካባቢ ጠብቀዋለሁ ከዛ አስገባዋለሁ መጀመሪያ ላይ በደንብ ትንሽ ኃይል ባለው ሰዓት አግሬሲቭ ሆኖ በደንብ እንዲነሳ አደርገዋለሁ ከዛ ደግሞ ቀስ ብሎ እንዲበስል እቀንስለታለሁ ኦቨኑን ማለት እንደዚህ ወጥቷል ቀዝቀዝ ይበልና ደግሞ እንገለብጠዋለን ማለት ነው ገልብጠን እናየዋለን ቃ ብሎ በደንብ ነው የወጣው ይቀዝቅዝና እንገለብጠዋለን ደግሞ እሺ አሁን እንቆርሰዋለን እንደዚህ ፍርፍር ያለ ዳቦ ነው የሆነው ያው ስጋው እዚህ ጋር ቢያድር ደግሞ እሺ አሁን ስንዴ አዘጋጅቻለሁ እዚህ ጋር ስንዴና ባቄላ ነው ጉልባን የሚያስፈልገን ጉልባን ለመስራት ጨውና ውሃ ብቻ ነው የሚያስፈልገን ጉልባን ሲሰራ ስንዴው በዛ ያለ እንትኑ ባቄላው ደግሞ ትንሽ አነስ ብሎ ስንዴው በስሎ በደንብ በስሎ ባቄላዎቹ አልፎ ትንሽ ያስታወቁ ተያይዞ እንዲሰራ ይሆናል ማለት ነው ስለዚህ አሁን ይሄንን አጥቤ ሁለቱንም ለቅለቅ አድርጌ እመጣለሁኝ ውሃችንን እስከዛ እናፈላለን ውሃዬ እንደዚህ ሲፈላ ትንሽ ጨው ጨምራለሁኝ ከዛ ያጠብኩትን ስንዴ ሲበስል ሰዓት ስለሚፈልግ መጀመሪያ ስንዴያችንን ነው ማለት ነው እናበስለው ስንዴያችንን እናበስላለን እሺ ስንዴ እንደዚህ ብስል ብሏል
አሁን ደግሞ ባቄላውን ጨምራለሁ ማለት ነው ባቄላውን ካጥቧል ባቄላው ከስንዴው ጋር በደንብ እንደዚህ መቀላቀል ምናልባት ስንዴውን ስትቀቅሉ ውሃ ካነሳችሁ በደንብ የፈላ ውሃ ቀዝቃዛ ከጨመረን ይቦካል እንዳይቦካብን የፈላ ውሃ ከሚበዛ ቢያንስ ይሻላል የፈላ ውሃ መጨመሩ ይሻላል ውሃው ግን በጣም ከበዛ ውሃው እንዲመጥልን ብለን በጣም ቡክት ብሎ ገንፎ እንዳይሆንብን ማለት ነው እሳታችንን ቀነስ አድርገን እናበስል ጥሩ ነው ጉልባን ቂጡ ይይዛል ከያዘና ካረረ ቂጡ በጣም የጎረና ይላል በጣም አይበላም በቃ በኋላ ማለት ነው እና በጣም መጠንቀቅ ይፈልጋል ማለት ነው ንፍሮ መሆን የለበትም በጣም ንፍሮ ሆኖ ቁጭ ማለት የለበትም ለምን ሲቀዘቅዝ በጣም ይደርቃል ይወፍራል በዛ ሰዓት ንፍሮ እንዳይሆንብን ማለት ነው እንደዚህ ትንሽ በሰል ካለ አሁን አጠፋዋለሁኝ ይሄ ሲያድር ሲቀዘቅዝ ድርቅ ይላል ይያዛል እሺ ጉልባናችን ሲቀዘቅዝ ይሄንን ይመስላል ማለት ነው ሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ ቻው